በአፍሪካ የሚከሰቱ ግጭቶችን ለመከላከልና ለመቀነስ ወጣቶች በሁሉም ዘርፍ እኩል ተሳታፊና ተጠቃሚ ማድረግ እንደሚገባም ተጠቆመ። በመገባደድ ላይ ባለው ሳምንት 33ኛው የአፍሪካ ህብረት የመሪዎች ጉባኤ ተካሂዶም በሀገሪቱ ሰላምና ጸጥታ እንዲሁም ኢኮኖሚያዊና ማህበራዊ ጉዳዮች ላይ ተወያይቷል። ውሳኔዎቹንም በዚሁ ጉዳይ ላይ አሳልፏል። ወይንሸት ዘውዴ ተጨማሪ አላት። በአፍሪካ የሚቀሰቀሱ አብዛኞቹ ግጭቶች ከወጣቶች ስራ አጥነትና ተጠቃሚነት ጋር ተያይዘው እንደሆነ በርካቶች ይስማማሉ። ይሁን እንጂ ህብረቱ በየአመቱ በሚያካሂደው ጉባኤ የሴቶችና ወጣቶችን ተጠቃሚነት የሚያረጋግጡ ጉዳዮች ላይ ይወያያል። ወጣቶችን በሁሉም ዘርፍ እኩል ተሳታፊና ተጠቃሚ ማድረግ ካልተቻለ በአህጉሪቷ የሚከሰቱ ግጭቶችን መቀነስ ብሎ ማስቆም አዳጋች መሆኑንም አጽንኦት ሰጥተውበታል። ኢዜአ ያነጋገራቸው የጉባኤው ተሳታፊዎችም ወጣቶች ለስደት እንዳይዳረጉ ምቹ ሁኔታ ሊፈጠርላቸው ይገባል ብለዋል። ታቦት አጋሉ ጓላ ከሌሴቶ ናቸው። የአፍሪካ የወደፊት እጣ ፈንታ በወጣቶች ላይ የተመሰረተ ነው። ሽብርተኝነትን ለመዋጋትም ሆነ ልማት ለማምጣት ለወጣቶች እድል መስጠት ያስፈልጋል። ለወጣቶች እድል መስጠት ካልቻልን የምንፈልገውን የሀገራትም ሆነ የአህጉሪቷን እድገት ማረጋገጥ፣ ሰላም ማምጣት አንችልም። ባካሪ ኮኔን በአፍሪካ አቅም ግንባታ ኤጀንሲ የምዕራብና መካከለኛው አፍሪካ ዳይሬክተር በበኩላቸው አፍሪካውያን በአህጉራቸው የሚቆዩበት እድል ማመቻቸት ይገባል ብለዋል። አፍሪካውያን በአህጉራቸው የሚቆዩበትን እድል ማመቻቸት ይገባል ባይ ነኝ። አንድ ነገር ባሳያችሁ ከእያንዳንዳችን ከሁላችን የቤተሰብ አባላት ወይም ጓደኛ ወደ ሌሎች አገራት በስደት ሄዷል። ሰዎች ለምን ቤታቸውን ጥለው ይሰደዳሉ ብንል እዛ የሚቆዩበት እድል ስላልተመቻቸላቸው ነው። ይህ ነው ችግሩ። ስለዚህ ይህን እድል እዚሁ ልናመቻች ይገባል። ችግሩን ደግሞ የሀገራቱ መሪዎች በጥናት ላይ ተመስርተው ሊፈቱት ይገባል። ወጣቶች የተሻለች አህጉር መገንባትና ለትውልድ ማስተላለፍ የሚችሉት በተሰማሩበት ዘርፍ ውጤታማ ሲሆኑ ብቻ መሆኑንም አስተያየት ሰጪዎቹ አክለዋል። ወጣቶች ተገቢ ካልሆኑ ነገሮች በመቆጠብ ሰላማቸውን ሊጠብቁ ይገባል ያሉት ሜሮን አብርሃ ናቸው። ሜላት ሰለሞን በበኩላቸው ሰላማችንን ለመጠበቅ መትጋት አለብን ብለዋል። ሶሻል ሚዲያዎችን ለሌሎች ነገሮች ከመጠቀም እውቀትን ለማስፋት በጣም ይጠቅማልና ከሌሎች ሀገሮች የምንቀስማቸው እውቀቶች ይኖራሉ፣ እነሱን መጠቀም አለባቸው። ሰላም ካለ ነው ሁሉም ነገር መሆን የሚችለው። ሰላም ከሌለ there's nothing ወተን መግባት የማንችልበት አይነት ኮንዲሽን ላይ ከሆነን አገራችን አታድግም፣ ለፊውቸራችን ጥሩ አይደለም። ማለት ፊውቸር ጄኔሬሽን ለኛ ብቻ አይደለም፣ ከኛ በኋላ ለሚመጡትም ምን አይነት ቦታ ነው የተውን የምናልፈው? እኛንን ያለ ነው። ከሰባ በመቶ በላይ የአፍሪካ ህዝብ ወጣት መሆኑን የጠቀሱት አስተያየት ሰጪዎቹ ይህንን ኃይል በማሰልጠንና በማስተማር አህጉሪቷን ለመለወጥ በቁርጠኝነት መስራት እንደሚገባም ተናግረዋል።